አቀቡ ታገኘ ኢየሱስ ክርስቶስ ይነጋነ ሲፈታው አተምድር ተወያ ከሰኒ ወቀዮ ስናይብሱ ሰላም ለእናንተ ይሁን። የጌታችን መዳንታችን ኢየሱስ ክርስቶስ ሰላም ይብዛላችሁ። እግዚአብሔር መልካም ነው። በክፉ ቀን ደግሞ መሸሸጊያ ነው። እግዚአብሔር አዶላዋሻችን መሸሸጊያችን መደበቂያችን ነው። ዋቀዮ ዶ በቀተኛ ዘይ ዶት በቀነ ዋናማ ኦሉ ገለኒ ዋቀዮ ትፈታው ቢፈማ ዋቀዮ ስናይብሱ ጆሮ ገባባ ከሰጥቲ ሰገለ ዋቀዮ ዶቶ ኮዲን ኤርማነቲ ባ ዋቀዮ ስናይብሱ ግቡ በአጭር ደቂቃ የእግዚአብሔር ቃል ተከፋፍለን እንወጣለን። እግዚአብሔር መልካም ነው። የጌታ ስም የተባረከ ይሁን። ክፉ ፍላጻ በቀን ክፉ ፍላጻዎች አሉ። የጨለማ ልጆች የዲያብሎስ ልጆች ብዙ ጊዜ ምንድነው ፍላጻቸው መወርወር ነው የሚያውቁት። እኛስ ፍላጻችን ክርስቶስ፣ ፍላጻችን የእግዚአብሔር ቃል ነው። የእግዚአብሔርን ቃል ይዘን እንወጣለን። የጌታ ስም የተባረከ ይሁን። የእግዚአብሔር ቃል ይዛችሁ ትወጣላችሁ። ግቡ ኦንላይን ላይ ያላችሁ ሰገሌ ዋቀዩ ብረተኒ ባቱ ኑኒ ወሬ ጆሌን ዱካና ራይ ሮንዱማ ወጂን ሴጠኖታላ ደርቦ ባቱ ዋነ ወርካ ደርበተን ዋንቲ ነማ ወራነን ዋንቲ ጆሌ ዋቀዩ ወራነን ቀቡ ኑኒ ሞ ዋንቲ ወራን ዱቢ ዋቀዩ ቀብና ዱቢ ዋቀዩ ቀበኔ ባና ጆሌን ይፋራ ዱቢ ዋቀዩ ቀበቴ ባቲ የብራን ልጆች የእግዚአብሔርን ቃል ይዘው ይወጣሉ። የጨለማ ልጆች ደግሞ የጨለማን ፍላጻ ይዘው ይወጣሉ። ስለዚህ ሁሉ ጊዜ ጨለማ ልጆች ዲያብሎስ ልጆች ምንድነው ፍላጻ መወርወር ነው የሚያውቁት። እና የእግዚአብሔር ልጆች ደግሞ ምንድነው የእግዚአብሔርን ቃል ይዘው ይወጣሉ። የዲያብሎስን ሐሳብ የሚያፈርስ የእግዚአብሔር ቃል ብቻ ነው። የጌታ ስም የተባረከ ይሁን። ዛሬ የተሰጠን የእግዚአብሔር ቃል የምናየው ትንቢተ ኢሳይያስ ምዕራፍ 53 ነው። ራጅቻ ገራ አራዱ ገረዱ ቢዋቀ ይወራ ገንዱባቹ በርባዱ መጻፋ ራጂ ኢሳይያስ ወቆና ሸንተሚ ሰዲ ለኮምሰ አፍሪራቲ ዱብሳ ቱሪብ ሆሞዳ ገኝ ማቃየሰሲ ነንብሳ እንኒ ገሩ ዱጉማኒ ኢጵነከኛ ኦፍራካ ሙደመከኛስ ኢምባቲ ኑይ ገሩ አከዋኒ ዋቀዮ ዳይቸ ኢሰቲ ፍዴ ኢሳ አከዋኒ እንኒ ኢሳ ሩኩቴቲ ገዲ ሰዴብሴቲ ለኮም እንኒ ገሩ በለሳ ኬኛ ፍወራናኒ ሰበብዬ አከ ኬኛ ፍስሬ በሜ እንጨጨፍሰሜ ኑይ ነጋ አከ አርገኑፍ ኑይ ነጋ አከ አርገኑቲ ፊ አደበሜ እንኒ ገሩ ዱጉማን ኢጵነ ኬኛ ኦፍረካ ሙደመ ኬኛ ሲምባቲ ኑይ ገሩ አከ ዋን ዋቀዮ ዳይቸ ኢሰቲ ፍዴ አከ ዋን እንኒ ኢሳ ሩኩቴ ገዲ ኢሳ ዴብሴቲ ለኮም እንኒ ገሩ በለሳ ኬኛፍ ወራነሜ ሰበብዬ አከ ኬኛፍስ ሬበሜ ጨጨፍሰሜ ኑይ ነጋ አከ አርገኑፍ እንኒ ይነደበሜ ገለኒ ዋቀዮ ቲፋተው መተዱሬን አረፍረዱ እንኒ ገሩ በለሳ ኬኛፍ ወራነሜ ሰጀሩ እንኒ ገሩ በለሳ ኬኛፍ ወራነሜ እንኒ ዱጉማን ኢጵነ ኬኛፍ አከ ወራነሜ ድቢ ዋቀዮ እንድበታ ይጀሩ ኩኒ ዋዬ ጎፍታ ኬኛ ኢየሱስ ክርስቶስቲ ስለ መከራችን ጌታ ኢየሱስ ማለት ነው። ስለ መከራችን መከራ እንደ ማለት ስለ ኃጢአታችን መከራ እንደ ተቀበለ እኛ መከራ ውስጥ ፈተና ውስጥ እንዳንገባ ተፈተነ። በነገር ሁሉ ኢየሱስ ክርስቶስ ከኃጢአት በስተቀር ማለት ነው በነገር ሁሉ ተፈተነ። ለምን ሲባል የኛ በደል ነው እሱን እንደዛ ያደረገው። የኛን ችግር የኛን ጭንቀት ሁሉ ምን አደረገ? አብ በጌታ በኢየሱስ ክርስቶስ ላይ አስቀመጠ። ሸክማችን ማለት እኛ የምንሸከመውን እሱ ራሱ ተሸከመልን። ባህኑ ይባርቹ ቀምኑቱ ኢየሱስ ክርስቶስ ነው ጀሬባት ዶክራት ከንባቶቹ ዱቢ ከና ከዋቀዮ ይብሶፊን ከና ነወሊኒ ጎፍታ ገለኒ ሲባቶ የሰማይ ምድር ጌታ አባቶ የተባረከ ክብር ሁሉ በሰማይ በምድር ላንተ ይሁን። አቤቱ ዛሬ ጌታ እግዚአብሔርን ቃል ተናገር። ቃሌ ግን አብራልኝ ቃሌ ግን አብራራልኝ
ክፉ ሰይጣን ፍላጻ ይዞ የሚጓዙ መናፍስቶች በክርስቶስ ኢየሱስም የተመቱ ይሁን። የጨለማ ልጆች ፍላጻን ይዞ የሚሄዱ የጨለማ ልጆች ዲያብሎሶች ዛሬ በጌታ በኢየሱስ ራቸው የተወጋ ይሁን። አሳባቸው በክርስቶስ ኢየሱስም የመከነ ይሁን። አራ ወራንሰሳኒ ቆራቲሳኒ ወርባተኒ በአኒ ጆልን ዱከና ኦጂን ሰይጣናራ አማከው ወራና ማናታን ዱብቢከናን ከወራና ማናታን ሰባአከኝ ባቴቲን ከርኩተ ማናታን ሰደደብቢከኝ ውድማ ኦፍረካኤቲን ከአ ማናታን በርግት ሸክማችን በሸከሜ በእኛ ድካም ሁሉ በእኛ የደከሜ የቆሰለ የደቀቀ በጌታ በኢየሱስ ክርስቶስ መናፍስቶች ዛሬ የተመቱ ይሁን። በተላ አየ ጊዜ ቅዱሳኒን የሚያቆስሉ በተላ አየ ጊዜ ቅዱሳኒን የሚዋጉ መናፍስቶች በኢየሱስ ክርስቶስ በዚህ ሰከንድ ደቂቃ ውስጥ የተወጉ ይሁን። ኤ ቃል ይውጋቸው። አሜን። ኤ ቃል የእግዚአብሔር አሳብ ይውጋቸው። በቅዱሳን ላይ የሚወረወር ፍላጻ ዛሬ በክርስቶስ ኢየሱስ ስም ስልጣን የተከለከለ ይሁን። አሜን። ሃሌሉያ። ሰማያት ይከፈት። የእግዚአብሔር ቃል ይለቀቅ። ሰሚነ በነሙ ድቢዋቀዮ ገደድ ኢፈሙ ኦጂን ዱከና በልበል ዱከና ጎሌን ዱከና መቃ ኢየሱስ ኢፈዋቀዮቲን ኢፈ ኢየሱስ ክርስቶስን አጭፈው። አሜን። ሃሌሉያ። ጎፍታ ኡልፊናንስ ራንደርብ በግርማ በሞገስ ኢለፍ እግዚአብሔር ተናገር በጌታ በኢየሱስ። አሜን። ጌታ አብስቶ ባርካችሁ። የጌታ ስም የተባረከ ይሁን። እንደ እግዚአብሔር አለ ላንቴ ላንቺ ማንንም የለ ከነውከዋ ቀዮ አናቲፍ ሲተውፊ ፖለቲኮ ፖለቲኮ ሲቲፍተው ፖለቲኮ ሲፍተው ፖለቲኮ ሲፍተው ከነከዋ ቀዮ ተኮለ እንጅሩ ከነከዋ ቀዮ እንጅሩ ከንጀኑ አፋንዱ ዋዱ በነሚት ዋንተር ካን ቃባታሜቱ ጅራ ኢሳይያስ ራጅቺ ሰወይ ወይ ጎፍታን ከ ኢየሱስ ክርስቶስ ፍፌ ይፈቹ ጅሩ ረካይነ ዘረትሩበት ጅራ እኒ ገሩ ዱጉማን ኢፕነከኛ ኦፍረቲ ኦፍረካኤ ኢፕነከኝ ሙደመከኝ ሲምባቴ ኢፕነከኛ ሙደመከኛ ኡጉማን ኦፍረቲ ባቴ የኛን ይሸክም በርግጥ ጌታ ኢየሱስ ክርስቶስ በኢሳይያስ መጽሐፍ ኢሳይያስ ላይ ማለት ነው በትንቢተ ኢሳይያስ ላይ ሲናገር አምሳ ሶስት ቁጥር 4 ላይ በርግጥ ማለት ነው የኛንን በደል በራሱ ላይ እንደተሸከመ በልጁ ላይ እንዳስቀመጠ አብ ማለት ነው። አንድ ሰው ማለት ነው አንዱ ላይ የሆነ ሸክም አንስቶ አንዱ ላይ አንዱ ትከሻ ላይ ሲያስቀምጥ እንደዛ አለ ማለት ነው። አንድ ቁንታላ አንስቶ አንድ ሰው ላይ ሲጭን የምችል ሰው ላይ አንድ ቁንታል መሸከም የምችል ሰው ላይ አንድ ሰው ይሁን ሁለት ሰው ሆኖ አንድ ሰው ልጅ ይጭናሉ። ለምን ሲባል ስለሚሸከም ስለሚችል ብሎ ኩንታለ ተቆረም ተቆረራ ካሰ ይችላ ነብለማታኒ ካሰኒ ነምተቆረቃው ነምተቆን ሳይረካንቱ ነምት ለማንሱ ማሊፍ ረካው ነምች እንደንዳ አጀለኒ ረካው ከቲቲሳር ዋቀዮ ጎፍታን መጫ ኢልመሳ አከደንደው ባአኮ ባኬ ዋንቤኩፍ ዋን ተመኑፉ ዴቱ ከቲቲሳር ረካይ በአንኬ ከቲቲኬ ራፉዴ ኢየሱስ ክርስቶስ ረካይቹ ባአኮ ፉዴቱ ጎፍታ ከኛ ኢየሱስ ክርስቶስ ረካይ ያንተን ሸክም አንስቶ ምን አደረገ? ያንተን በደል አንስቶ ጌታችን ኢየሱስ ክርስቶስ በልጁ ላይ አስቀመጠ። ስለዚህ ያለ ሸክም የሚመላለሱ እነማናቸው? በጌታ በኢየሱስ እያመኑ ናቸው። በክርስቶስ እያላመኑ ዛሬም ቢሆን ሸክማቸውን ይዞ ነው የሚመላለሱ ማለት ነው። ምክንያቱም ጌታ ኢየሱስ ምን አለ? እናንተ አለ ሸክማቸው ከበደ ወደ እኔ ኑ አሳርፋቸዋለሁ አለ። አሳራፊ ኢየሱስ ነው። እኒ ገሩ ዱጉማን ኢፕነከኛ ኦፍራካይ እሱ በርግጥ ማለት ነው በእውነት የኛን ችግር ተሸከመ ይላል ሲጋር ዛብልካል። እንዳትሸገር ኢየሱስ ተሸገረ። እንዳትጨነቅ ስለአንተ ተጨነቀ ዋጋክን ከፈለ። ቆሰለ ይላል ዛብልካል ስለኛ ስለያንዳንዳችን ጌታችን ኢየሱስ ክርስቶስ ከሁለት ዓመት በፊት ቆሰለ። ቁስል የሚያመጣ ምንድነው? ያጠፋሰው ይደበደባል ይገረፋል። ኢየሱስ ክርስቶስ ስለ ጥፋታችን ተገረፈ።
ስለ ጥፋታችን ተደበደበ ደቀቀ እኛ ግን እንዴት አደረግን ይላል በቃ እግዚአብሔር እሱን እንደመጣ እግዚአብሔር እሱን እንደቀሰፈ ነው የመሰለኝ ለሰው ልጅ የመሰለኝ እንደነው እሱ ሲገረፍ ሲገላታ በሮማ ወታደር ሲገረፍ ሲደበደብ እሱ እንዳጠፋ ጥፋት እንደሰራ ነው ሰው ልጅ ቆሞ የሚያየው ሰው ሲያይ ማለት ነው ምክንያቱም የሚሰቀል ማን ነው የተረገመ ይሁን ይላል የተረገመ ነው የሚሰቀል ብሉይ ኪዳን ውስጥ የሚሰቀል እንደው የተረገመ ነው ምክንያቱም መርገማችንን ኢየሱስ ክርስቶስ ምን አደረገ መስቀል ላይ ይዞ ወጣ የያንዳንዱ ሰው ልጅ የተባለ ከአዳም የተወለዱ ከውርቀት በኋላ ሰው ሁሉ ወርቆ ሰው ሁሉ ጨለማ ውስጥ ሰው ሁሉ ክፋትና ጥፋት ውስጥ ሳለ ኢየሱስ ክርስቶስ የያንዳንዱ ሰው ልጅ ሸክም ይዞ መስቀል ላይ ወጣ ተኮን ተኮን ከኛችሁ ለክፋት አዳም ይቦደችሁላ ባቀምና ረክና ቀምነ ትረጃችሁ ኢሰከነ ባቴት ኢየሱስ ክርስቶስ ወጋኩም ለመድራ ፈኖራተቸዋል ባይ ተኮን ተኮን ነሞታቲ ባሳኒ ባቲ ተኮን ተኮከ ባቴ ኢየሱስ ባኮ ሰቱ ባቴ ባኮ ኢየሱስ ቱሲ ባቴ ባኬ ኢየሱስ ቱሲ ባቴ ከንኮ ኢየሱስ ቱና ባቴ ወንድሜ ስላንተ እግዚአብሔር ምንድን ሸክሚን ተሸክመዋል አንተ የምትሸከመውን በደልን መርገሚን ሁሉ ከአንተ ላይ አንስተዋል ወደ ጌታ ወደ ኢየሱስ ስትመጣ ወንድሜ ሆይ የተኛው ግፋትና በደል ውስጥ ብትኖርም ወደ ክርስቶስ ስትመጣ ንስሐ ስትገባ ወዳውኑ ኢየሱስ ክርስቶስ የእረፍትን አርፌያል የሚል ካርድ ትቀበላለህ ወደ እረፍት መጥተሃል እንኳን ደህና መጣ ዌልካም ብሎ ነው የሚቀበለው ኢየሱስ ከየተኛው በጥያት ውስጥ ብትኖርም የተኛ በደል ውስጥ ብትኖርም እኔ በቃ ከዚህ በኋላ በደለኛ ነኝ አጥያተኛ ነኝ እኔ ሰው አልሆን የምትለው በጌታ በኢየሱስ ክርስቶስ ሰው መሆን ይቻላል ኢየሱስ ክርስቶስ ጌታ ነው ምክንያቱም አንተ ብቻ እኮ አይደል ከአዳም የተፈጠረ አዳም ልጆች በሙሉ ማለት ነው አጥያተኛ ክርስቶስ ስጋ ለብሶ ወደዚህ ምድር የመጣ ያንተንም በደል የኔንም በደል ለማንሳት ነው መጣ በርግጥ ይላል እዚህ ጋ ደቀቀ ይላል ደቀቀ ስለአንተ ክርስቶስ ደቀቀ ስለኔ ደቀቀ ክርስቶስ ተመጣ ተገረፈ ትልቅ ዋጋ ከፈለ ማለት ነው ዋጋ ያስከፍላል አጥያት ዋጋ ያስከፍላል ኢየሱስ ክርስቶስ ስለ አጥያታችን ዋጋ ከፈለ እግዚአብሔር መልካም ነው እግዚአብሔር አለ ከቶ ማንንም የለም እንደ በፍጹም እንደ ኢየሱስ ያለ ማንም የለም ከሰው ላይ ሸክም የሚያነሳ የሰው ሸክም የሚሸከም እንደ ኢየሱስ ያለ የለም በአከነ መራፉዱ በአከነ መራካሱ ከነከ ኢየሱስ ራወተ አመሳው ሰርፍቱት እንጂ ቀለኒ ሳፈቶ ለቆብስ ሸንረቲ ኦ ለቆብስ አፍረቲ ዋቀዩ አይቻ ኢሰቲ ፍዴ አከዋኒሳ ሩኩቴቲ ገዲሰዴ ቢሴቲ ለቆብኒ ከነኒ ሬ በማጅሩፊ አናቲፊ ከነኒ ሬ በማጅሩፊ ሲፊ ገሩ አከማል ትረኮምነ አከዋቀዩ አይቼ ሰት ፍደት ለኮምነ ጀ አስራት አከዋንኒ በለሰት በለሳ ጎብ ጀደቱ ሬ በማጅሩተ ነው አከኒ በለሰት ላለቾ ኢቱኒ በለሳ ከ ጀደ ሬ በማጅሩቶ ዩ አንተ ከኒ በለሰት ላልተ አቲ ሞከ በለሰት ላልተ ጀቾ አከሰቾ እኒ ገሩ ሱቡኒ ተቆዩም በለሲን ዋንቶ ኮምበለስነ ኢየሱስ በለሳ ጎጀ ለበለሳ ከጀ ለሪባም ሐረ በለሳ ከብ ሰሬባም ኢየሱስ ከነ ቀብዳ አትበና ኢየሱስ ከነ ከሳ ቀብዳ ኢየሱስ ሰሲብሬባም ቀብዳ ወከሳ ሰሲብ ጀሬ ጋቲባስ ዋን ጋቲን ቀምኔ ዋዋይን ባምኔ ዱካ ከን ጆራ ጅት ኢየሱስ ክርስቶስን ወከሳ ቀብዳ እንዶ ጋቲ ከሲ ባስ ጋቲ ከሲ ባስ ተስደቢ ዋን ጋቲን ባምነቲ ዋዋይን ባምነቲ ነምኒ ሮሳ ፍጣ ጀራ ባረከነ ከስ እት ደበለ ጽቡ ወጀቻ ጀደ ጽቡ ከብ ጀደ ያከ ከብ ጀደ ሰሰባ ከራ አዳሚን ስትር ፈጩ ዘስራ ካሱ ጀደቲ አዳም ድዋም ዲያት ሞ ኢርጋ አራ ለተ ጉደተ ጀል ቀብደ ማሎ ጀቻ ጀርተ አዳም ቱካና ነጎደ ጀተ ዋና ሶፍቱ ቀብ ኢርጋ ለተ ጉደተ አት ማልጎ ቻ ጀተ ጃለተ ሚት ከርት ጽቡ ወጀት ኢጋ አዳም ሰነቱ ድሬኛ አዳም ከ ጀርቱ ድሬኛ ሞ ፋስ ከሰ ጀረ ሰባ ታይ ፍጭ ቡት ሲገሰ አማት ሲገሰ ወጂዱ ከና ነምን ማሊ ፈጀታ ወጂዱ ከና ማሊ ፈጀታ ሰበቦ ድከና ከሰ ጅሩ ፈጀዱ ከና ወጀታ ነምን ማሊ ኢፍቶ መንጃለቱ
ሰው ግልጽነትና አይፈልግም ለምን ሲባል በጨለማ ውስጥ ስለሚኖር በቃ ተጨላልሞ እዚህ በርሱን ተጨላልሞ መጨላለም ይፈልጋል አንተ እንዲህ አጥፍተህ ልክ አይደለም ብለህ ስነገር ሰው አይወድም ጦር ነው የሚያነሳ በጣም ከባድ ነው አንተ እንዲህ አጠፋ ልክ አይደለም ወንድሜ ተመለስ ሲባል አይፈልግም ማንንም ሰው ለምን ሲባል ሰው በጨለማ ስላለ በግልጽ የሚናገረው አይፈልግም ኢየሱስ ክርስቶስ ምገርማቸው በግልጽ ማለት ነው አደባባይ ስለኔ ስላንተ ተሰቀለ በራቆቱ ዋጋችን ይከፈለ ምክንያቱም ኃጢአት ያዋርዳል በደል ያዋርዳል ያስገርፋል ያስደበድባል ኢየሱስ ተደበደበ ምገርማቸው ቆሰለ ይላል ተወጋ በጦር ኃጢአት ያስወጋል ክርስቶስ ስለኔ ስላንቺ ተወጋ አናፍ ጀዴ ሲብ ጀዴ ክርስቶስ ወራነሜ ኤቦዳ ወራነሜ ሰልፋስትን ፈቃቲ ፎን ማተፈታ ጅርቱ ከነትሞ ፎን ማንፈዱ ከነሞ ፈት ሲቢለ ፈት ሲቴ ያዲ ፎን ማፈቲ አናፍ ሲን ፈይሱ ዳፍ ንግዱቲ አርገሙ ዳፍ ነሙ ማቱሬ ራዋቴ ዋቀቱሬ ነማስቱሬ ፎን ሳኩን ጋፎራ ነሙ ንኩባይቾ አኩማ ፎን ጌስ ሮኩቡ አኩማ ፎን ኮሩኩቡ ኢሳሲ ሞን ንኩቤቾ ኡኩባ ገኛፍ ጀዴ ንኩፈቴቾ ኑርገሩ ከማልትለ አከዋቀ እጨ ሰርቲፊኬት እኛ ግን እግዚአብሔር እንደቀሰፈ ቆጥርነው ይላል እግዚአብሔር እንደመጣ ሱኮ ምንም አላጠፋ ኢየሱስ ክርስቶስ ስለኔና ስለናንተ በቃ ቆሰለ በአደባባይ ተገረፈ ተዋረደ ክብሩን ጣለ ተንገላታ ኃጢአት ያንገላታል ወገኔ ብዙ ጊዜ የክርስቶስ ፊልም ተመስሎ የተሰራ ሲናየው ማለት ነው በቃ ገለባ ቢጦ ነው የሚገርፉት አስሮ ነው የሚገርፉት የሮማ ወታደሮች ሲገርፉና ያዋለን ኃጢአት እንዲህ ነው የሚያስገርፈው እንዴ አንተን እንዲህ የሚያስደበድበው ነገር እኮ ነው ባንተ ላይ ያለ ክርስቶስን ካልተቀበልክ ወደ ክርስቶስ ካልመጣ እንዲህ ነው ኃጢአት የሚያስደበድብ ደግሞ እሱ ብቻ አይደለም ይህንን የተደበደበልክ የደቀቀልክ ካልተቀበል ከሲኦል ነው የምትገባ ለምን ሲባል ጌታ ኢየሱስ ማለት ነው እንዳንገረፍ የተገረፈውን እንዳንሰቀል የተሰቀለውን ካልተቀበልን ትልቅ ፍርድ በእኛ ላይ አለ ዛሬ ለዚህ ነው ነብዩ ኢሳይያስ ስለኛ እሱ ቀድሞ ያይ ነበር በትንቢት ይናገር ነበር ለህዝቡ ለህዝብ እስራኤል ነው የሚመጣ ገና ወደፊት ሊመጣ ያለ ነው እሱ የሚናገረው ማለት ነው እንኒ ገሩ ወለሳ ከኛ ቦራ ነው መጀረ ለቆብ ሰጀንራት ቁጥር 5 ላይ በርግጥ እሱ ግን ስለኛ ነው የተወጋ ይላል በጦር ተወጋ ስለኛ ማለት ነው ሳጣፋ ተወጋ ኢየሱስ በጦር ስለኛም ተመጣ ቆሰለ ይላል ሙፍጀሬ ረባ ማለት ይመዳይ ይችላል ኢየሱስ ክርስቶስ ይመዳይ አና መዳይ መዳንቆ መዳንቄ ኢየሱስ ክርስቶስ መዳሳ ማለት ይፈዩ እንደንደው ነሞኒ ባየ መዳቀፍ መዳሳኒ ነመትመት ረኮጅራ ፈይና ነርገተን ክርስቶስ ይትመጣ መዳከሰን ክርስቶስ ፈይና ሲንፍታ መዳ ክርስቶስ ይመዳውዛት ይመዳንቄ ፈያ ብዙ ሰዎች ስለቁስላቸው ለሰው ይናገራሉ የሰውን ቁስል የሚፈውስ የክርስቶስ ቁስል ብቻ ነው ስላንተ የቆሰለ ኢየሱስ ክርስቶስ ለኢየሱስ ክርስቶስ ግለጽ ተናገር ሰዎች ለዶክተራቸው ይናገራሉ ለዶክተር ለራሳቸው ዶክተር ሄዶ ይናገራሉ በቃ እንዲህ ነው ይላሉ ለኢየሱስ ብዙም ገልጾ አይናገሩ ገበና እኔ የሚጠብቅ ለክርስቶስ ተናገር ስለቆሰለልክ ስላንተ የቆሰለ ሐኪም ቤት አትሉ ማለት አይደለም ይቅርታ ሰው የተሳሳተ እንዳትረዱ ማለቴ ልክ ያኪሙ ያክመኛል ብላችሁ እንደምትናገሩ ኢየሱስ ክርስቶስ ስለኔ ቆሰለ ቁስሌን ይፈውሳል ስለኔ ደቀቀ ድቀቴን ይፈውስልኛል የደቀቅ የቆሰል ኃጢአት ያቆሰለ ኃጢአት ያደቀቀ ወደ ጌታ ወደ ኢየሱስ ያልመጣ ዓለም ያደቀቀ ሰይጣን ያደቀቀ ኢየሱስ ዛሬ ይፈውሳል
ክርስቶስ በቆሰለ ቁስሊ ፈወሰ ክርስቶስ ለአንተ ደቀዋልና ዓለም ሰይጣን ገርፎ አንተን ያደቀቀ ክርስቶስ ዛሬ ምን ያደርጋል ይፈውሳሃል ቢለፋ ሰይጣን ስረበ ጮቦም ቢለፋ ጉን ወሊገሌ ወለርካ ቡዴ ስረበ ኢየሱስ ክርስቶስ ሲፈይሳ ፈይን ኢየሱስ ይመለንጅሩ አጭ እንደምንስ እንደምን ኦሊቪ ገድ እንደምን ዋቀባጎ ዋቃዳኮ ጀጠኒ ወራጭ ፈጭ ደንተን ኢሳ ኢየሱስ ይተመና ፍርማኒ ተክቹ ማራ ቆልፊን ተክቹ ማራ ፍርቱን ተክቻ ኢየሱስ ክርስቶስ ይመለ ፈይን እንጅሩ ማዳን ባንድም በሌላም የለም ኢየሱስ ክርስቶስ ብቻ ነው የሚያድነው ያ አባቴ የምናምን የናቴ ምናምን የምንለው ነገር አዋጣ በቃ አንድ ቀን ሲኦል ነው የሚጨምረው የናቴ ያባቴ ምናምን ይያለ በያማቴ ወር ጠብቀን የምናደርገው ነገሮች በሙሉ ማለት ነው በብጣና በጀርባው ማለት ነው በመንፈሳዊ አይን ከተመለከ ቢንመለከት ማለት ነው በስተጀርባ ያለ በጀርባው ላይ ያለ ማለት ነው ተደብቆ የሚሰራ ማለት ነው ዲያብሎስ ነው በቃ አባቶቻችን ሳቁ የሚያደርጉ ነገሮች ማለት ጣዖት ማለት ነው ጣዖት የአባቴ አምላክ ይላሉ አንዳንድ ሰዎች ማለት ነው የአባቴ አምላክ የናቴ ይላሉ ይወራረሳሉ የማይረባ እኮ ነው ዲያብሎስ ማለት ነው አውቆ ማለት ነው በአውቆ በስም የሚነግድ አለ በእግዚአብሔር ስም የሚነግድ ነጋዴ አለ የዲያብሎስ ነጋዴ ብዙ ጊዜ ማለት ነው በየቦታ ድርጅቱን ከፍተቆጭ ብለዋል በቃ አንተ ሁሉ ጊዜ የዋሸ ነው ከቃሉ ጋር ስለማትደው ከቃሉ ውጭ ያሉ ሰዎች በጣም ነው የሚሰበስበው እሱ ተጠንቀቅ የእግዚአብሔር ቃል ምን ይላል የእግዚአብሔር ቃልማ የሚለው ክርስቶስ ያድና ይላል እንጂ እዛይዲ አይልም ግብር ከፍል አይልም ስለአንተ የከፈለ ክርስቶስ ኢየሱስን ብታቅ ኑሮ ገንዘብ ከፍለ መዳን አትፈልግም በጊዜ የተለያየ ማለት ነው እንደዚህ አይነት ዶሮ አምጣ አምጪ እያለ እንደዛማ ገብሳማ ምናምኛም እያለ በቃ ቀይ ይላል ነጭ ይላል ኢየሱስ ክርስቶስ ስለአንተ ታርዷል በቃ አለቀ ዝም ብለ በጋ ታርዶ ጥቁር በግ እየተባለ ቀይ ዶሮ ነጭ ዶሮ እየተባለ እሱ እነዚህ ሁሉ ውሸት ዲያብሎስ እዛ ውስጥ ተሸሽጎ እዛ ውስጥ ተቀብሮ አንተን አንድ ቀን ሊያርድ ነው ዛሬ ዶሮ ታርድ አይደለም እሱ አንድ ቀን አንተን ያርድ ነው ለሱ ብለ ዶሮ ስታር ለሱ ብለ በግ ስታር በያመቱ በሬ ስታር አንድ ቀን ማለት ነው በቅጽበት ማለት ነው አንተ ሳታውቅ ማለት በድንገት ማለት ነው ሊያርድ ነው ዲያብሎስ ሊያርድ ነው እንጂ ለአንተ ሊጠቅም አይደለም ሊገል ነው አንድ ቀን ነፍሰ ገዳይ ነው እሱ ከሱ ምን የሚጠበቅ ነገር የለም ዲያብሎስ ራውንቴ ገን እንጅሩ ቆቴዮና ቪዲስ እንጀራታ ኦዳና ቪዲስ እንጀራታ ዳቆዲና ቪዲስ እንጀራታ ሉኩዋዲና ቪዲስ እንጀራ ጋዮና ጉራቲሽና ቪዲስ እንጀራ ዮና ሰሲብ ቀለም ኢየሱስ ክርስቶስ እቲ አማኒ ፈይሳን ኢየሱስ ይዳ ሃሌሉያ ኢየሱስ ክርስቶስ ማሊዳ ፈይሳን ፈይሳሉ ቡከኛ እኔ ሆላ ቪዳን ጀሩ ሆላ ተይ ከሲብ ቀለም ይስማ ሆላ ጉራቻ ቪዲስ እንጀሩ ሆላ አዲ ቪዲስ እንጀሩ ከቡብሬታ ተናፍድ ሲን እንጀሩ ሆልቺ ሱበተኮ ቀለም ነው እንድማ ነሞ እንድማ ዳሎተ እንድማ ከንገው ኢየሱስ ክርስቶስ ጉበተኮ ሲፍ ቀለም ሲፍ ሬበሚ እኒ አቲፊ አስገዱኩን እኒ ሲሬብኩን አለንገር ከተባተ ሲሬብኩን ሰይጣን ሲገሳ ባሰደ ሰይጣን ይመቃ ኢየሱስ ይማልና ማከሳ ባው እንደደው ወሪ አለንገ ባተኒ ሰይጣን ነው ማከሳ ባሰተኒ ማቃ ኢየሱስ ክርስቶስ እኒ ከንከሰ ታ የነ ማሬቡዩ እሲን ከሳ አርኩተም ኡጋራኩን ኩንቱ ቢዋቀየቱ ደገራ ሀለንገራን እንገረፈ ሰይጣን ነማከ ሰባ ሰጀተኒ ወሪ ሀለንገፉ ተኒ ኢልማንማ ኢልማን ከበጀማ ነማ ጭቡኑ ረ በጫጫብ ሰካን ጫጫብ ሰን ረደ ደብተኒ ጉያ ተቆ ዋቀይ ሲንጋፈቸው ጅራ እሲኖፊ ገሰኒ ቢዩ ቀልቢ ዲድረዳ ወሪ እጀነማት ቡሻን ነጠኒ እጀነማ ጃምስተን ሰባው መቃን ዋቀዮቲ መለዋንቲ ተቆ ይንጁ ማቃ ኢየሱስ ክርስቶስ ይመለ ፈይንዲ ከምብራን እንጅሩ ራወቴ ኩን ጀለሙና ሜት ከንደበተም ኢረቀባን እንጅሩ
ኢየሱስ ጎፍታን ሰይጣና ወጣለው ያላችሁ እናንተ ሰውን ልጅ የምትገርፉ ተጠንቀቁ ንሳገቡ በጣም በእናንተ ውስጥ ሆኖ ሰውን የሚገርፍ መርገም ጌታ ይስብረው ኢየሱስ ክርስቶስ ለተገረፈለት ሰው ትገርፋለህ አንተ ማን ነህ አለንጌ ምንድነው የሚባለው ሳ ጅራፊዘ ሰው የምትገርፍ ሰይጣና ወጣለው ጅን ያወጣለው አረባ ካንተ ውስጥ ሆኖ ነው ጅን ራሱ ሰውን ያገረፈ ያለ ክርስቶስ ስለሰው ተገርፈዋል ደቀዋል በኢሳይያስ መጽሐፍ ላይ እንደነገረ ማለት ነው የእግዚአብሔር ቃል 53 ላይ እንደነገረ የእግዚአብሔር ቃል ስለኛ ተገረፈ ስለበደላችን ይላል ሰው ለምን ትደቀዋለህ አንተ ሰው ላይ ለምን ጠባሳ ትጠላለህ በጌታ በኢየሱስ ክርስቶስ ብቻ ነው ሰይጣን ከሰው የሚወጣ እሺ መጽሐፉ የሚናገረን ይሄ ነው ጅኒ የሚናገረው መስማት አንችልም ለምን ሲባል ክርስቶስ አንዴ በጆራችን ነገረ ያለኔ ምንም ማድረግ አትችሉም ብለዋል ያለ ኢየሱስ ምድረግ የለም በዚህ ምድር ላይ አለቀ ብዙዎች በራሳቸው ተነስቶ ደርቀዋል ወርቀዋል ለምን ሲባል መፈራት ገጅነት የእግዚአብሔር ናቸው እነዚህ ሁላ ይሄ ሊያስፈሩ ሊያስደነግጡ ብዙዎች ተነሱና ወደቁ መቃብራቸው አልታየም ሲያስፈሩ ሲያስደነግጡ የነበሩ ሞገሳቸው በቃ የለም አሁን ከመቃብር አልተነሱም ኢየሱስ ክርስቶስ ግን መቃብሩን ከፍቶ ፈልቅቆ ነው የተነሳ ድንጋውን ሰው ያስቀመጠውን ድንጋን ገልብጦ ነው የተነሳ ሞቶ አልቀረም ማለት ነው እሺ እና ክርስቶስ የደቀቀለትን ክርስቶስ የተገረፈልን አትግረፉ እግዚአብሔር ጠይቃቸዋል በቃ አንዳንዶቹማ እየገረፉ ያስጨው ማለት ነው ስለሚያመው ስለሚጨው ሰይጣን ውስጡ እየጨው ነው ይያሉ በጅራፍ እየገረፉ ሰውን ያሳመሙ በቃ ሰይጣን ነው ከውስጥ እየጨው ያለ ኢየሱስ ክርስቶስ እኮ ሲገረፍ ታመዋል ስለከበረ ስለሰው ልጅ ነው ለምን ትገርፋለህ ሰው ልጅ አንተ አትግረፍ ዛሬ የምትገርፈው ማለት ነው ባንተ ውስጥ ሆኖ የሚገርፈው ማለት ነው አንተን አንድ ቀን ይዞ ይሄዳል ታውቃለህ አይደለም አንድ ቀን አንተን ይዞ ይሄዳል ያስጠይቃል በእግዚአብሔር ቃል አንጻር ማለት ነው የሚነግዱ ነጋዴዎች በሙሉ አንድ ቀን ተሰብስበው እግዚአብሔር ይጠይቃቸዋል በእግዚአብሔር ስም የሚነግዱ ነጋዴዎች በሙሉ ይጠየቃሉ በሰማይ ብቻ አይደለም በዚህ ምድር ራሱ ይጠየቃሉ እግዚአብሔር ፈራጅ ነው በእግዚአብሔር ቃል የሚነግዱ ነጋዴዎች በሙሉ ይጠየቃሉ አንድ ቀን በእግዚአብሔር ቃል አይነገድም ሰው ሁሉ ድርጅት ከብቶ ቁጭ ብለዋል ጌታ ኢየሱስ ደግሞ ምን አለ ያለኔ ምንም ማድረግ አትችሉም ብለዋል ያለ ኢየሱስ የሚደረግ የለም ያለ ኢየሱስ ፈውስ የለም ያለ ኢየሱስ መዳን የለም በቃ ስለዚህ ስለኛ ደቀቀ የሚል ጌታችን ኢየሱስ ክርስቶስ ስላንተ ስላንቺ ደቀቀ ካናፍነ ማሬ ክርስቶስ ላይ በሚያፊ ነሞቲባ የንጀቹራ ሰይጣን ከሳባብነ ጅኒ ከሳባብነ ጅናኒ ተዋለንኪ ፍረተኒ ሬፕ የሮነ ምቺ ዩሞ ሰይጣን ከሳያዱን እንፎንሳ ዶኩሰናንያ ኢየሱስ ክርስቶስ የሮ ዲፓቴ የሮ ሬባ መሰና ሂንዶኩባ ኢከከ ሰናንገለ ኦቦሌሲከ እነተ ማሬብ ዱኩኒ እነተ አሰይጣን ከሳባ ሰተ ቱ ሬባ ርተማቲ ሰሬባ መብሬ ሰክርስቶስ ሬባ መብሬ ባጅር ሰሲከሰ ጎሬ ሬቡ አፉራ አባርታዋ ቀዮ ኢሳ አሩኩት ጎለት ገልቴ ጎልጋ ጎደቴ ከነማሬ ኦካቴ ዋቀዮ ጉያ ተቆ ኢላ ድሬከ ተስሬባ ድሬከ ሰትስሬባ ከነተው ባናኒሞ ዮቲ ቀልቢ ድድረቴ ደቡዳ ባቴ ድሬከ ተሬባ ሙጅርታ እኒ ጎልጋ ጀለ ኦካቴ ነማ ለንገር አረብ ኢየሱስ ክርስቶስ ነማሬ ባሜ ፍሬብን ወሪና አጣኒ ሬባም ተኒስ ወሬባም ተኒስ ወሪስ ሬበስ ወንድም ትከሰኒ ፍርዲንገ ሰንቶክችማር ሰሰኒ ፍሬባ እድፍተኒ አጣኒ ነማሬባም ሆላጉራቲ ፍሪሲን ጀራሚቲ ሆላጉራቲ ባቴ ተችቲ ወጋ ወጋ እንደብታ
ሆለች ሲብ ቀለሜራው ጋ ሆላ ብቴን ፊግን ፈኖ ኢየሱስ ጀራቲ ኮፊ ድቢ ዋቀዮ አገይ ቀልቢ ከድድራት ፈይኒ ሳማለንጆ ድቢ ከና አመነየም ፍራንዱ ታይ ዱጋዳ ጃቶ ኮቲኑ ጋ ፈጪሳ ጅረኛ ባራባራ ከሳ ቆደንቀ ሀሩማ እራዴ ቢኔላለ ከራከኛ ዶጎርታው ሳላለ እራዴ ቡኒ ይሮቀምና አማ ይሮንሳይቾ ኢየሱስ ክርስቶስ ኮፍታ namoni tokko tokko waye rebamu kirsosi ol kafame dubbachusa ifame jira jachudha malifi wanuma mal jala betu dubbi waqayyoda inni yeroonni nuuf rebame teda akkanni waqayyo isa rukute isa gaddeebisetti lakkoofne akkanna abaaramitti lakkoofne jira inni kaninni akkas ta'e karanduma kaninni ta'e sanarra jiru sasirra jiru kaasuuf jedheti ጌታ ኢየሱስ ስለመቆሰሉ ስለተገረፈው ኢየሱስ ክርስቶስ ለሰው ልጅ ዋጋ እንደከፈለው ሰው መናገር ፈርቲቶታል ለምን ሲባል ይሄ ነገር ሲነገር ለክ እንደመርገም ነው የሚቆጠረው ኢየሱስ ክርስቶስ በርግጥ ስለመርገማችን ነው ስለአጥያታችን ነው የተገረፈ ማለት ነው እና የተገረፈልን ኢየሱስ ያለ ኃጢያት ሰይጣን ዓለም እኛን አንተን መግረፍ የለበትም በቃ ወደ ተገረፈው ፊታችንን ልባችንን ከጃችን ጋር ለእግዚአብሔር መስጠት አለብን ማቼ አሁን ኢየሱስ ክርስቶስ ጌታ ነው እንደዛ ካልሆነ ሰይጣን ዓለም ቀድም እንዳልኩ ማለት ነው ጅራፍ ይዞ የሚገርፋል ሰይጣን ጅራፍ ይዞ አንድ ሰው ውስጥ ሆኖ ጠንቃይ ነኝ ይያለ ምን ነኝ ይያለ ቃልቻ ነኝ ይያለ ይገርፋል የእግዚአብሔር ቃል ቃል ሰማ ይገርፋል ብሬክን ይበላል ጤናክን ይበላል ሰላምን ይበላል ቤትን ይረብሻል አዎ ኢየሱስ ክርስቶስ የሰላም አለቃ ነው ቤቲ ግን ሲቆጣጠር ክርስቶስ የሰላም አለቃ ሆኖ ቤቲ ይቆጣጠራል ከዛ ሄደ የምታመላልሰው ነገር ግን ዋና ዋና ሰላምን በኩር በኩር ሰላምን አጋናንት እየወሰደ ነው ማለት ነው አማጣብቆ አምጣ ይላል ግብር አይደለም የሚቀበለ ኢየሱስ ክርስቶስ ስላንተ ከፍለዋል ውሸታም የውሸታባት ነው እሱ አንድ ቀን ግብር ሲቀበል ሲቀበል ይቆይና አንድ ቀን ባዶ እጅ ከስትቀር አንድ ቀን ሰይጣን ሲትፈጥር ምን ያደርጋል መሰለ ምራታ አቅምና ያርዳሃል ዛሬ በጋርድለት አንድ ቀን እሱ ደግሞ ማልሶ አንተን ያርዳል ስላንተ የታረደው ክርስቶስን ተቀበል ወደ ክርስቶስ ተመለስ ስላንቺ የታረደ ኢየሱስን ተቀበይ ዛሬው በክርስቶስ ኢየሱስ ወደ ክርስቶስ መመለስ ይቻላል ጊዜ ሰዓት አሁን ኢየሱስ ጌታ ነው እና ወገኖቼ ምንም መታረድ የሚያስፈልግ ነገር የለም ጥቁር ዶሮ አስፈልግም ነጭ ዶሮ አስፈልግም በግ የክርስቶስ የእግዚአብሔር ልጅ ኢየሱስ በግ ከሁለት ሺህ ዓመት በፊት ስላንተ ስላንቺ ስለኔ ታርደዋል በቃ እና በሱ አምነን ተቀብለን መኖር ዋና ነው አስፈላጊ ነው እና የተመረጠ ሐሳብ ነው ኢየሱስ ክርስቶስ ጌታ ነው እና ስለዚህ ዛሬ የተገረፈልን ስለኛ የደቀቀ ኢየሱስ ክርስቶስን ሁላችን የሁላችን ነው ኢየሱስ የሁላችን ያለምንም ክፍያ ማለት ነው እንዲው የተሰጠልን ማለት ነው እና አስከፍሎን ሳይሆን ከፍሎን ነው ራሱ ነው ገቲኑ ባሴት እንደ ገቲኑ ባሴት ሰኑራይ በመ ሰኑ መዳ ኢየሱስ ክርስቶስ ይናርሞ ፍራቹ ቀምና ሳጂን ወርት ቀበሙ ሳጂን ወርት እፉ ቀምና ወርት አራራሙ ቀምና ሳባጂ ወርት ነው አራርሲ ሰዋቀዮ ጂ ወርት ነው አራርሲ ከእግዚአብሔር ጋር ከአብ ጋር ያስታረቀን ከክርስቶስ ጋር ዛሬ መገናኘት አለብን ከክርስቶስ ጋር የሚያገናኘ የእግዚአብሔር ቃል ብቻ ነው የሰው ቃላት ምንም ከእግዚአብሔር ጋር ሰውን አገናኝ ያክስት የዘመድ ከእግዚአብሔር ጋር አስታርቅ የክርስቶስ ደም ከእግዚአብሔር ጋር ያስታርቃል ኢግ ክርስቶስ ዋቀየ ወጅኒኒ ወልትኑ አራርሳ ወልትሲ አራርሳ እስመተመኑ ነው ፎያ አሩማ ይቱ የሮቀም ነው እቾ ካርታው ባናና ከሰለስ ዲንጀረ እንካን ወላ ፍዲስ እንጀራ እንካን ሳው ፍዲስ እንጀራ እንዳን ኮፍሪ ሲንጀራ ከምቢፈከሲ ሲንጀራ ኢቱሰ ፍደ ቀልቺፍቱ ቀልቺፍቱ ጉያ ተቆሞ አካዲን ገታ ከተሰሰ ስማኒዩ ሲቀሉ ጅራ የቹ ካናፊ ሀሩማ ሰኑፍ ቀለሜ ኢየሱስ ክርስቶስ ሲቲ ሰኑፍ መዳዬ ሰኑፍ ሬበሜ ኢሰተማኑ ቀምና ከረታው ባና ወንቲን ሬቡ ባየቱ ጅራ ሲንጀቾ ጀራኒ አባ ዱቢ ከራዋ ቀይኑ ፋይብሱ ዛሬ ስናገር የነበርኩበት የእግዚአብሔር ቃል ስለኛ የደቀቀ ስለኛ የተገረፈ ዋጋ የከፈለ በክርስቶስ ኢየሱስ እንመኒ
ካላመን የሚገርፈን ብዙ ነው። የሚገርፍ ብዙ ነው። በዚህ ምድር ላይ የሚገርፍ ብዙ ነው። በተገረፈ የተገረፈልኝ የደቀቀልኝ ኢየሱስን ካልተቀበልክ ማለት ነው። ያሰርፋል ኢየሱስ። ኢየሱስ ክርስቶስ ጌታ ነው። ጌታ ብስቶ ባርካችሁ። የዛሬውን ግን በዚህ ላይ አቆማለሁ። ስለሰማችሁ እግዚአብሔር ብስቶ ባርካችሁ። ይሄንን ቃል እግዚአብሔር ይባርክልን። በርግጥ ስለኛ የተወጋ ኢየሱስ ክርስቶስን ማመን አለብን። ኢስማርጉማ ሰኑብጀዴ ወራነሜ ኢየሱስ ክርስቶስ ኢቲ አመኑ ቀብና ኢፒፋማ ጅራጥራ